ብቸኝነቴን መልሽልኝ የመጨረሻው ክፍል። ውድ የቻናላችን ቤተሰቦች እንደምን አላችሁ? እስከዛሬ ድረስ ይህንን ተረካ ወዳችሁት እየተከታተላችሁ አብረን መተናል። ከዚህም በኋላ ሌሎች ተረካዎች የሚቀጥሉ ሲሆን እነዛን ተረካዎች ቶሎ ቶሎ እንዲደርሱትና ለማግኘት ሰብስክራይብ ያላደረጋችሁ ቤተሰቦቻችን አሁኑኑ ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። ወደ ተረካው ከመግባታችን በፊት ሁላችንም አንድ ጊዜ ቪዲዮውን ላይክ በማድረግ እንጀምር። ሐሳብ አስተያየቶቻችሁን ኮሜንት አድርጉልን። ለወዳጅ ለዘመዶ ቪዲዮዎቻችንን ሼር በማድረግ ይተባበሩን። እናመሰግናለን። ብቸኝነቴን መልሽልኝ። ደራሲ ዳኒ ወሰልጅ፣ ተራኪ ሳሚ። ወደ ኋላ ከረጅም ዓመታት በፊት እንደ እውነቱ ፍቅር የልብ ጤንነት፣ የአጥንት ጥንካሬ፣ የመንፈስ እርካታ፣ የስሜት ደስታ ነበር። እንደ እባብ በመሬት እየዳህየች ተስባ ነክሳ መርዟን በሰውነቱ ረይታ በደም ስሩ እንዲሰራጭ በማድረግ ካለሷ እንዳይንቀሳቀስ እንዳይተነፍስ አርጋ አስራና ወታትባ ስለ እሷ ሀብት ንብረቱን አይደለም ሁለመናውን ሊሰጣት ግድ ያሰኘውን አንድና አንድ ምክንያት ፍቅርና ፍቅር ብቻ ነው። እለት በእለት የሚካኤልና የሰላም የንግግር ቋንቋ ተለዋውጦ ፍቅር በሚረጭበት አንደበት ሰላም ለራሷ ለሚካኤል ያላት ግምት ግራ አጋብቷታል። ታፈቅረው ወይም አታፈቅረው አታውቅም፣ ግን ሚኪን ሀብቱን ለመቀማት አድማሱን ደግሞ የሰጠችውን ንጹህ ፍቅርና ገላዋን እንደ ምራቁ ሀክቱ ብሎ ተፍቶበት ብርና ሀብት በመመኘቱ ሁለቱንም ለመቅጣት ዝግጁ ነች። ይህን የምታደርገው ደግሞ ውበቷንና የወሲብ ጥማታቸውን ለሁለቱም እየሰጠች ገላዋን በደስታ የሰጠች እያስመሰለች በውሸት ደስታና ፈገግታ መስጠት ያለበትን ሁሉ በመስጠት ነው። አንድ ቀን ሴራቸው አድማሱና ሰላም እየሸረቡበት ሳለ ሚካኤሌ ድንገት መጣ። ሁለቱም ደነገጡ። ሚካኤሌ ለሁለቱም ሰላምታ እንዳቀረበላቸው እሷ ድንገት አፏ ላይ የመጣውን ጊዜያዊ ምክንያት ተነፈሰችለት። እሷ በጊዜያዊነት የተነፈሰችው የዘላለም አሪፍ ምክንያት ሆኖ አድማሱ ከእዛ ቤት እንዳይወጣ አደረገው። አይገርምም ሚኪ፣ ጠፍ ያልኩ ያጎቴ ልጅ ነው። ለካ አጎቴ ሞቷል። እሱ ያጎቴ የመጀመሪያውም የመጨረሻውም ልጁ ነው። ስላገኘሁት በጣም ነው ደስ ያለኝ አለች፣ ደስ ያላት በማስመሰል። ማስመሰሉን ከእሷ ውጪ ማን ተክኖበት? ሚካኤሌ ስለ አጎቷ በመስማቷ ይደስ ደስ በማለት ልብስ እንድትቀይርና ራት እንደሚጋብዛቸው ነግሯቸው ቀጥለውም ወደ መኝታ ክፍሉ ገቡ። ከትንሽ ቆይታ በኋላ ከመኝታ ክፍሉ ሲወጣ ሰላም እጅግ ተውባና አምሮባት ተመለከተ። በአድናቆት አፉን ከፈተ። ወደ አንድ ሬስቶራንት እራት ለመብላት ተያይዘው ተጓዙ። ከታረቀኝ ጋር ትውውቃቸውም በዚህ ወቅት ነበረ። ትውውቃቸውም እጇን ለመታጠብ ከሚኪ ጋር ሄደው እሱ ለውሃ ሽንት መጸዳጃ ቤት ሲገባና እሷ እጇን በመታጠብ ላይ ሳለች ነው የተዋወቃት። መልኩ ስላስጠላት አንቋሻ ነው ያባረረችው። ከዛ በኋላ ሁሌም አንቋሻ ነው የምታባረው። እሱ ግን አንድ ቀን ብሎ በተስፋ ይጠብቃት ነበረ። እናም እቺ ቀን የብዙ ነገሮች መፈጠሪያ ሆናለች። እራት ከበሉ በኋላ መጠጥ ጀምረው ሰላም ራሷን እስክትስት ያደረገችውን አለማወቅ ድረስ ነበር የሰከረችው። በዚህ ወቅት ከአድማሱ ጋር ተጠቃክሳ ሽንት ቤት ብለው በመሄድ በጓሮ የነ ቶሎ ቶሎ ቤት የሆነ ወሲብ ፈጸሙ። ምስኪኑ ሚኪ የአጎቷ ልጅ ጋር ነው የሄደችው ብሎ ቁጭ ብሎ ይጠብቃል። ሌሊቱ አጋማሽ ላይ በበቃኝ ከሬስቶራንቱ ወጥተው ወደ ቤታቸው ሲሄዱ አድማሱ መንገድ ላይ ወረደ። እነርሱም ወደ ቤታቸው ሄዱ። እቤት ከደረሱ በኋላ ግን ተነጣጥለው መተኛት አላስፈለጋቸውም። ወደ እሱ መኝታ ክፍል ተያይዘው ገቡ። ሁሌም ሚኪ ከሰላም ጋር ወሲብ ሲፈጽሙ መከላከያ ይጠቀም ነበረ። ዛሬ ግን ያንን ለማድረግ አቅሙም ሆነ ብቃቱ አልነበረውም። ዝም ብሎ ነበር የፈጸመው። የስጦታ ትክክለኛ አባት ማን እንደሆነ ራሷ ሰላም ግራ የገባት ለዚህ ነው።
ማስተዋውስም አልቻለችም። ከስካሯ አንጻር በዚህ ላይ ለሰጦታ ምንም የናትነትና የልጅነት ፍቅር በሁለቱም ውስጥ ምንም ፍቅር የለም። ስጦታ ወደ ማደሪያ ትምህርት ቤት ከመግባቷ በፊት ዲኤንኤ ተመርምራ የአድማሱ ልጅ እንደሆነች ማረጋገጫ አግኝተዋል። ስጦታ ግን ደሜ የሚለኝ የሚኪ እንጂ አድማሱ አይደለም ትላለች እና መቀበል አቅቷታል። በፍጹም አትፈልጋቸውም። በወቅቱም ሚካኤሌ በ80 ሊያገባት የተስማማውም ስጦታ መጸነሷን ስትነግረው ነበረ። ተጋብተው ጥሩ ሚስት ሆና የኖረችው ከዛ በኋላ ሚስት ሳትሆን መከራና ስቃይ ሆና ፍዳውን ስታሳየውን የኖረችው። ይሄ ድርጊቷ የአድማሱ እቅድ ነበረ። ተሰላጅቶ እንዲፈታት ነበረ። አልተሳካም። ስጦታ ካደገች በኋላ አድማሱ የመጨረሻ ሚካኤልን ለመግደል እቅድ አወጣ። የመኪናውን ፍሬን በጠሰው ገደል ለመክተት እንዳሰቡትም ፍሬኑን በጠሱበት። ሚካኤሌ ሀገር አማን ብሎ ጠዋት ወደ ስራ ለመሄድ መኪናውን አስነስቶ እየበረረ ወደ ድርጅቱ በመሄድ ላይ ሳለ በመሃል መንገድ ላይ ፍሬን እምቢ አለው። በመጨረሻ ማድረግ ያለበት በሰው ላይ አደጋ በማይፈጥር ቦታ ላይ አጋጭቶ ማቆም እንዳለበት ወስኖ ከአንድ ግንብ ግቢ ላይ አጋጨው። መኪናው ጭርምት ከማለቱ የፊቱ መስታወት ረግፎ በሚካኤሌ ሰውነት ላይና አይኑ ላይ ተሰካካ። አስቡ እስኪ፣ ይህም ከዓመታት በፊት ያለ ታሪክ ነው። ሕይወት የአንድ ወቅት ብርሃን፣ የአንድ ወቅት ጨለማና መከራ ነው። ሚካኤሌ ከደረሰበት አደጋ ከሞት ተርፏል። በሰውነቱ ላይ ተሰካክተው የነበሩት የመኪናው የፊት መስታወት ስብርባሪ እዚሁ ባለ ሕክምና ተነቃክለው ወጥተዋል። በአይኖቹ ላይ የተሰኩት ግን መስታወቱ ቢወጡም አይኑ ማየት አልቻለም። አድማሱና ሰላም ሚካኤሌ ሆስፒታል እያለ አብረው አድረው ጠዋት ቁርስ ስጦታም አብራ ተቀምጣ እየበሉ ሳለ፣ ቆይ እኔ ምላ አድማሱ አለች ስጦታ። ሁለቱን ሁኔታ ካየች በኋላ ምንም የሚጥም ነገር ባለማየቷ፣ እሺ ስጦታዬ እኔ ቆንጆ ምን ነበረ አላት ፈገግ ብሎ እየተመለከታት። ለምንድን ነው እዚህ ቤት ያደርገው አለችው በጥላቻ እያየችው። ሁለቱም በግርምት ተመለከቷት። ምን ማለት ነው የኔ ልጅ አለች ሰላም በመሃል በመግባት። እንደዚህማ አትበይ እማዬ፣ አባቴ ቤት በሌለበት ወንድ ልጅ እንዴት ያድራል አለች። አንቺ ልጅ እንደ ልጁ ነኝ እንጂ ምንድነው እንዲህ አደኩ አደኩ የምትዩ ይኙኝ የምትዩ አለች ሰላም። ይሄ የአባቴና የቤተሰቤ ጉዳይ እኮ ነው አለች ስጦታ መልሳ። የኔ ልጅ እኔ እኮ ያጎቷ ልጅ እኮ ነኝ አለ አድማሱ። ማን ያውቃል፣ ቢሆንስ ደግሞ አባወራ በሌለበት ቤት ማንም ሁን ማደርህን ያልፈልግም ስትል ሰላም ከተቀመጠችበት በንዴት ተነስታ ስጦታን በጥፊ ጉንጯን አቀላቻትና በንዴትና በዛቻ አንቺ ርኩስ መናጢ ልጅ ሂጂ ውጪና ቁርስሽን እዛው ክፍልሽ ብይ፣ ሂጂ ቶሎ በይ፣ በጠዋት ቀኔን አትበጥብጪ፣ እንደውም እዛው አዳሪ ትምህርት ቤትሽ ወስጄ ወረውርሻለሁ፣ እሺ ያኔ ዋጋሽን ታገኛለሽ፣ አሁን ሂጂ ወደዛ አለቻት በጥላቻና በመጠየፍ። ስጦታ የተመታችውን ጉንጯን እያሻሸችና እያለቀሰች ወደ ክፍሏ የሚወስደውን መንገድ በፍጥነት እየተራመደች ሄደች። ለምንድን ነው እንደዚህ መጥፎ የምትሆኝባት አላት አድማሱ። ምን አገባ አንተ ባክ ዝም በል፣ እኔ የእሱ አለሙ ጭራሽ አናዶኛል፣ አንተ እዚህ እንደገና ታናደኛለ አለች በቁጣ። አድማሱ በግርም ታያትና ታዲያ ምን ያናድድሻል አላት። አትሰማም እንዴ የምልህን? አልሞተም እኮ ነው እያልኩ ያለሁት ታሾፋለህ እንዴ አለችው። ይኸውልሽ የኔ ቆንጆ አይሙት ጥሩ አማራጭ ነው፣ እንደውም ተረጋጊና ቁጭ በይ፣ ምነግርሽ ነገር አለ በዚህ ጉዳይ አላት። ሌላ አማራጭ አለ ደስ ሲል እሺ ንገረኝ አለች በጉጉት። ሳስበው መሞቱ ትርጉም የለውም፣ ለአንቺም ውጣ ውረድ ነው የሚሆነው። ስለዚህ አይኑ ጠፍቶ በህይወት መኖር ነው ያለበት፣ እኛ እንደ ዳማ እንጫወትበታለን አላት። እንዴት እንደሆነ ነገር የሌላውን ወሬ ተወውና አለች ሰላም መልሳ። ይኸውልሽ አላትና ሁሉንም ነገር በዝርዝር አስረዳት። ሰላም አፏን ከፍታ ነበረ ስትሰማው የነበረው። ልክ እንደጨረሰ ዘላ አቀፈችውና ደጋግማ ስማው
ለዚህ ምርጥ ሐሳብና ቅድ ጥሩ አሰጣጥ ያስፈልጋል። ምርጥ ስጦታዬ ይሆናል ለኔ ቆንጆ አለችውና ይዛው ወደ መኝታ ክፍል እየገባች በሐሳቧ አንተ ጅል ይቅድ ሲፈጸም እኔ እናጠጣብታም አንተ ዳህ ትሆናላችሁ ያኔ አስወግደሃለሁ እያለች ራቁታቸውን አልጋ ላይ ተያይዘው ወደቁ። ሚካኤሌ አይኑን ወደ ውጪ ሄዶ እንዲሞክር ተነግሮት ከሐኪም ቤት ወጣ። እናም ወደ ቤቱ ሄደ። አይኑ ማየት ስለማይችል ሙሉ የሥራውን ኃላፊነት ለሰላም ሰጥቶ አድማሱም እንዲረዳት አድርጓል። የግድ በሱ እጅ የሚፈረሙትን ይዛ እየመጣች ታስፈርመው ነበር። አንድ ቀን ሰላምም አድማሱም ወደ ድርጅቱ በሄዱበት ወቅት ከስጦታ ጋር አብረው ቁጭ ብሎ ሳለ ስጦታ አባ አንድ ነገር ነግረ ነበር ግን እንዳላስከፋ ፈራው አለች። ሚካኤል ይቅፍ ውስጥ እየገባች እንዴ አንቺ ኮሌጅ ነሽ ባንቺ እንዴት ተቀየማለሁ አላት። እቅፍ አርጎ እየሳማት አውቃለሁ አንተ የኔ ብቻ ሳትሆን የፍቅር አባት ነህ ስትለው ድጋሚ አቅፋ ሳማት። እሺ በይ ነገርኝ የኔ ልጅ አለ ሚካኤል። አንተ ሐኪም ቤት ያለ እሱ እዚህ ቤት ነበር የሚያድረው አድማሱ ማለት ነው አለችው። አይ ልጄ ታዲያ ምን ችግር አለው ያጎቷ ልጅ እኮ ነው አላት። ነገሩን ቀለል አድርጎ በምን አወቅ እነሱ ስለነገሩ ብቻ እኔ ግን አባ ደስ አላለኝም እባክህ ተጠንቀቅ አለች ስጦታ። ልጄ ያጎቴ ልጅ ነው ካለች ማመን ያለብን ህፃን ልጅ አይደለችም እሷን የምንቆጣጠራት እውነት እኔና ተዳሯን ካከበረች የትም አትሄድም ካላከበረች የፈለገችውን ነገር ታድርግ የኔ ኃላፊነት ልጄ እንደ አባትነት አንቺን መውደድ ማፍቀር ማስተማር መሰረታዊ ነገሮችሽ ማሟላት እንደ ባል ደግሞ ተዳሬን ቤቴን ቤተሰቤን ሚስቴን መውደድ ማክበር ታማኝ መሆንና እሷንም ማመን ነው አይመስልሽም ልጄ አላት። አባቴ ስለሆንክ እኮራለሁ ከዛ ትምህርት በላይ ያንተ ትምህርት መንፈሴን ይሞላዋል አለችውና ተቃቅፎ ተሳሳሙ። ጊዜያቶች ሲሄዱ ሚካኤሌ ለአይኑ ሕክምና ውጭ መሄድ ነበረበት። ስለዚህ እሱ በአጠገቧ ስለሌለ ፊርማውን ራሷ ፈርማ እንድታስተዳድር ሙሉ ኃላፊነቱን በውክልና ሊሰጣት ሲያስብ ሰላምና አድማሱ በዚህ ወቅት አይኑ ባለማየቱ እቅዳቸውን ለመፈጸም ዝግጅታቸውን አጠናቀቁ። በአጠገቡ ስጦታ እንዳትኖርና ውሉን እንዳታነበው አርቀው ወደ አዳሪ ትምህርት ቤት ላኳት። በቃ ሁሉም ነገር ለሰላም እንደሸጠላት የሚገልጽ ውል ይዘው ወደ ቤት መጡ። ሰላምና አድማሱ እሷ በእጇ ወረቀት ይዛ እየተደቃቀሱና እያወሩ ወደ ውስጥ ገቡ። ሳሎን ውስጥ በሽማግሌዎች ተከቦ እነሱን እየጠበቀ ያለው ሚካኤሌ ነው። ሰላም በሰላም መጣችሁ አላቸው የእግር ኮቴ ሰምቶ። አው መጣን እንዴት ዋልክልኝ የኔ ፍቅር አለችው። ሰላም በማሾፍ ንግግሯን እንደጨረሰች ምላሷን በፉገራ መልክ አወጣችበትና ወደሱ በመሄድ ከንፈሩን ሳመችውና አጠገቡ ተቀመጠች። እሺ ውሉን ይዘሻል አላት ሚካኤሌ። አው የኔ ቆንጆ አለች ሰላም እያሽሟጠጠችበት። እሺ አንብቡልኝ ከህክምናው እስክመለስ ድረስ ነው ያው በውክልና ድርጅቱን የምትይዥው አላት። አው አንብቡለት እንኩ አለችና ወረቀቱን ለሽማግሌው ሰጠቻቸው። እሺ በደንብ እያዩ አንብቡልኝ አለ ሚኪ። በዚህ ወቅት ሰላም በጣም ተናደደች። አድማሱ ደግሞ ማንበብ ያለባቸውን ውል ሲያሳይ አላምነሽም እያልከኝ ነው አለችው በንዴትና በቁጣ። ማ እኔ ነኝ ያልኩት አለ ሚካኤል ደንግጦ። ካላመንከኝ ተው አለችው አሁንም በንዴትና በቁጣ። ተይ እንጂ ሰላም ተረጋጊ፣ በቃ አንብቡለት አለ አድማሱ በመሃል ገብቶ ሁኔታው ስላስፈራው። እሷም ዝምታን መረጠች። አንዱ ሽማግሌ ማንበብ ጀመረ። በአጠቃላይ ሽማግሌው ያነበቡት የድርጅቱ ስም ተጠቅሶ እሱን ማስተዳደር ሁሉንም ኃላፊነት፣ ቤቱንና በባንክ ያለውን ገንዘብ ማውጣት ማስገባት፣ መኪናዎቹን የማስተዳደር እሱ የሕክምናውን ጨርሶ እስኪመጣ ሰላምን መወከሉን የሚያሳየውን ውል ነበረ። በዚህ ሚካኤል ተስማምቶ ሊፈርም ሲል ውሉን ቀየሩበትና ሙሉ ለሙሉ ድርጅቱንና ሀብት ንብረቱን የሰላም ዕዳ እንዳለበትና ዕዳውን መክፈል ስላልቻለ ለዕዳው ማካካሻ እንደሰጣት የሚያሳይ ውል አቀረቡለት።
እና የት የት መፈረም እንዳለበት እየጠየቀ በጠቅላላ ፈረመላቸው። ሰላምና አድማሱ ተደሰቱ። ጨርሰው ሽማግሌዎችንም ሲሸኙ ሰላም ለመሸኘት ብላ ተከትላ በመውጣት የተጠረዘ የመቶ ብር ኖቶች ለሶስቱም በደስታ እየሳመቻቸው ሰጠቻቸው። ሚካኤል ለሕክምና ውጪ ከወጣ ጀምሮ የሰላምና የአድማሱ ሥራ ሩጫቸው ድርጅቱንም ሁሉንም ነገር የእሷ ንብረት ወደ ማረግ ሩጫ ላይ ነበሩ። በመሃል መሰናክል የነበሩ ነገሮች አይጠፉም። የመጀመሪያውና ዋናው የስጦታ ጉዳይ ነው። እሱም እንዴት ይህን ሁሉ ብር ለልጁ አባት አበደረች የሚል ሲሆን፣ ይህን ጉዳይ ደግሞ ሙሉ ለሙሉ የሰማንያ ሚስትነቷን ከማዘጋጃ ቤት በገንዘብ ኃይል ድራሹን ማጥፋት፣ የስጦታ አባት ስምን ወደ አድማሱ ማስቀየርና እሷንም አባቷ አድማሱ እንጂ ሚኪያ ለመሆኑን በአንደበቷ እንድትናገር ማሳመን ነበረ። እነዚህ ሁሉ በጣም ቀላል ነበሩ። የከበዳቸውና ያልቻሉት ግን ስጦታ ሚኪን ከነፍሷ በላይ ስለምትወደው እሷን ማሳመን ነበረ። ለብዙ ጊዜ ጨቀጨቋት፣ እሷ ግን በጣም ጠላቻቸው። እናቷንም ጨምሮ ሚኪ የዋህና ምስኪን ነው፣ እንዴት ይሄ ግፍ በሱ ላይ ይሰራል በማለትና አድማሱ ያጎቷ ልጅ ሳይሆን ውሽማ መሆኑን በእርግጠኝነት ስታቅ ተቃጠለች። ለአይኗ ጠላቻቸው። አንድ ቀን ጠዋት ስጦታም ከትምህርት ቤት ለእረፍት ቅዳሜና እሁድን መታ ጠዋት ከእንቅልፏ ተነስታ ወደ ሳሎን ስትመጣ ሰላም አድማሱና አንድ ሰው ተቀምጠው በሚኪ ላይ ነገር ሲጠነስሱ አየቻቸው። አብሯቸው ያለው ሰውዬ ስታየው የቤተሰቡ ዶክተር ነበረ። የሚያወሩትን አይሰማትም እንጂ በደንብ እየጠነሰሱ እንደሆነ ገብቷታል። ወሬያቸውን ጨርሰው ዶክተሩ ተሰናብቶ እንደወጣ ስጦታ ዘወር ብላ ሳታያቸው እንኳ አልፋቸው ልትሄድ ስትል ሰላም አየቻት። በጣም በጥላቻ ንግግር ነይ እስኪ አንቺ አለቻት። ስጦታም ዘወር ብላ አይታት ዝም ብላ ስትቆም ነይ ብዬ የጠራሁሽ አይደል እንዴ እንቅፋት ይሁንሽ ልጅ አለቻት። ስጦታ በእርጋታ ቀረበች። አለች ስጦታ በጥላቻ እኔ እኮ ራሴን እያረጋጋሁ እንጂ በዚያ መልሽና መልስሽ አንቄ ብገልሽ በወደድኩ። አድማሱ ተይ እንደማለት ነካ አረጋት። ቆይ ትክክለኛ አባትሽ እዚህ እያለ ሚኪ ሚኪ የምትዩ ለምንድን ነው? አለቻት ሰላም። ስለማልፈልግ አለች ስጦታ ቆንጠጥ ብላ። ፈለግሽም አልፈለግሽም አባትሽን የግድ ትቀበያለሽ አለቻት ሰላም ቁጣ ባዘለ ንግግር። በግድ ልታስገድዱኝ እናያለን። እንደውም በጣም ነው የምታስጠሉኝ። እሺ ተውኝ ብላ ልትሄድ ስትል ሰላም በጥፊ ልታጋጫት ስትል አድማሱ ሄዶ ያዛትና ዘወር አድርጎ እያያት ተሰማያለሽ፣ አባትሽ ነኝ፣ ይህን ወቂ። ይሄ አባቴ የምትዩ ሰውዬ እንዳይሞት ከፈለግሽ የምንልሽን አድርጊ፣ እሺ? የምትወጂው ከሆነ ማለቴ ነው አላት። አድማሱ እሷም በጥላቻና በዝምታ አፍጥጣ ተመለከተችው። እነዚህን ሁሉ ያለፉት ሁሉ የሴራ ድግሶች በእነ ሰላም ተደግሶ ከተጠናቀቀና ተበልቶ ተጠጥቶ ርዝራዥ እንኳን ባልተረፈበት ወቅት ሚካኤሌ የአይን ሕክምናውን በአግባቡ ጨርሶ መጣ። ማንም ምንም አያቅም። አይኑ ስለበራ ድንገት ደርሶ ሊያስገርም ፈልጎ ነበረ። ነገር ግን ድንገት ደረሰና እሱ ራሱ ተገረመ። የሚያስገርም ነገር ተመለከተ። ደምን አቀዝቅዞ ልብን ቀጥ የሚያደርግ አንደበትን ቆልፎ አይንን በንባ ጎርፍ የሚያጥብ ከአጎቷ ልጅ ተብዬ ጋር ግድግዳ ተደግፋ ለአንተ ያልሆነ ደግሞ አፍ በአፍ መተንፈስ አቅቷቸው በአፍንጫቸው ቁና ቁና እየተነፈሱ ምላስ ምላሳቸውን ተጎራርሰው ሁሌም እንደተደራረቡ በሚያስመስል ሁኔታ ተጣብቀው አያቸው። ይህን ጊዜ ሚካኤሌ አይቶ እንዳላየ ሰምቶ እንዳልሰማ አይኑም የማያይ መስሎ ብዙ ተመለከተ። ነገር አሳለፈ። ህሊናው በእነሱ ድርጊትና ነገሮች ህሊናው ቆስሎ ቂም ቋጥሮ ለበቀል ከመነሳት አውቆ እንዳላወቀ ሰምቶ እንዳልሰማ የሆነ በሳቅ ከማሳለፍና ነገሮችን እያስታመመ ማንንም ሰው ሳይጎዳ የተወሰደበትን ለመመለስ መጣር ያዘ።
የተጎዳው የታመመው ከማንም ከምንም በላይ ተጎርቷል። ሁሉን ተረጋግቶ በጥንቃቄ ማለፍ ካልቻለ ተያይዞ ማለቅ ነውና ብልጥ መሆን ተገቢ ነው። እንደ ሰላም በደልን በበቀል መመለስ ተያይዞ ገደል እንደሆነና ከምንም በላይ ራስን መግዳት እንደሆነ ተገንዝቧል። ጊዜያቶች ቀናቶች ጥቂት ካለፉ በኋላ ሚካኤል አንድ ሰው እንደሚያስፈልገው አምኗል። ምንምና ማንነቱን የማያቀው ሰው። ሌላው ደግሞ አንድ ልጁን ስጦታን አዳሪ ትምህርት ቤት ሄዶ ማግኘት ነው። በጠዋት ተነሳ፣ ጥቁር መነጽሩን አድርጎ ዱላውን በመያዝ ከቤት ወጣ። ሰማዩ ጠቁሯል፣ ንፋሱ ቀስቅዟል። መጣው መጣው የሚለው ዝናብ ፍርሃት ለቀቀበት። በሐሳቡ ታክሲ ውስጥ እስኪገባ እንዳይዘንብ ፈጣሪውን ተማጽኖ በፍጥነት መራመድ ጀመረ። ያሳለፈው የአይነ ስውርነት ጊዜያት አሁንም የአይን ብርሃኑ የሌለ እንዲመስል ትልቅ አስተዋጽኦ አድርጎለታል። እናም በዱላዋ እየተመራ እየሄደ ሳለ ጸሎቱ ወይ አልሰመረም ወይም ፈጣሪ ምክንያት አለው፣ ብቻ የሆነ ሆነና በአንድ ጊዜ ዝናቡን አወረደው። ደነገጠ። ሮጦ አያመልጥ አይነ ስውር ነው። እንዳይመታ ዝናቡ ኃይለኛ ሆነበት። ራመድ ራመድ እያለ አሰበ። በመነጽሩ አርጎ በቆሪት ሲመለከት ኬብሮን በአንድ ካፌ በር ላይ ተጠልሏል ለማለት እንኳን አያስደፍርም። ከወገቡ በላይ እንጂ ከወገቡ በታች በዝናብ እየተቀጠቀጠ ነው። በነጠላ ጫማ ስለነበረ እግሩን በደንብ ነው የታጠበው። ሚካኤሌ ወደ እሱ እየቀረበ ሲመጣ በአንድ እጁ ዱላውን በሌላኛው እጁ አየሩን እየዳበሰ እባካችሁ ሰው አለ? መጠለያ ቦታ ውሰዱኝ እባካችሁ እያለ ሲለምን ኬብሮን ሮጦ ይዞት እየመራው እሱ ወደ ተጠለለበት ቦታ እየወሰደው። ብዙ አያስጠልልህም፣ ያው ከወገብ በታች ብቻ ለመጠለል ነው አለው ኬብሮን። ካፌ ወይም ሌላ መዝናኛ እዚህ አካባቢ የለም አለው። እረ አለ፣ የተጠለልንበት ካፌ በረንዳ ነው። ይሄ ያለንበት ግን ይቅርታ፣ ምንም ሳንቲም የለኝም አለው ኬብሮን። ችግር የለውም እኔ ጋር አለ ሳንቲም አለው። ተያይዘው ወደ ውስጥ ገቡ። መቼስ በሀገራችን የሰውን ልጅ በልብስና በኪስ መለካት እንወዳለንና ምንም ሳይታዘዟቸው እንደውም ንቀዋቸው ለረጅም ደቂቃ ቆይተው ነበረ። በመጨረሻ ታዘው ቁርስ ቢጤ አፋቸው ላይ ጣል አድርገው ቡና ጠጥተው ለደቂቃ ዝናቡ እስኪያባራ ቁጭ እንዳሉ አወሩ። ኬብሮን ስራ ከሌለው ከእርሱ ጋር አብረው እንዲያሳልፍና የተገኘውን ምግብ አብረው እየበሉ በወር የሆነ ገንዘብ እንደሚከፍለው ሲነግረው የወር ክፍያውን ትቶ ከበላ ከጠጣ በቂ እንደሆነ ነገረው። በዚህ ተስማሙ። ዝናቡም ስላባራ ሂሳብ ከፍለው ቲፕ 50 ብር ሚካኤል ያስቀመጠ። ይህ ብር ኬብሮንን ለመፈተን ነበረ። ብሩን ካነሳው አይታመንም ማለት ነው፣ ካላነሳው መታመኑን ለማረጋገጥ። ኬቢም ድንገት ሚኪ ተሳስቶ ከሆነ ያስቀመጠውን ብር ነገረው። እሱም አውቆ እንዳስቀመጠው ነገረው። ኬቢ ዘወር ብሎ አስተናጋጇን ጠራትና ቲፑን እየሰጣት ይህ ቲፕ ለመልካም መስተንግዶች ሳይሆን ለመልካሙ ንቀትሽ ነው። ሰው በሰውነቱ አክብሪ። ነገሩ እሱ አይኑ ስለማያይ ሰጠሽ እንጂ ቢያይ ኖሮ ያለሽን ነጥቅሽ ነበር ብሏት ሚካኤሌን ይዞት ሲሄድ ሚካኤሌ እየሳቀ የሆነ ነገር እያለው ነበረ። ይህች ቀን ነች የኬቢንና የሚኪ የመጀመሪያው መገናኛ። ከዚች ቀን ጀምሮ ሁሌም አብሮ ቢሆኑም ከእነ ሰላም ጋር እያለ ቤቱን አላሳየውም ነበረ። ተያይዘው ወደ ስጦታ ትምህርት ቤት ነበር የሄዱት። ኬብሮንን በር ላይ ጠብቀኝ ብሎት ወደ ውስጥ ገባ። ስጦታ እሱን እንዳየችው ተጠመጠመችበት። የምትስመው ቦታ እስክታጣ አይኑ ዳግም ማየት ባለመቻሉ በጣም አዘነች፣ አለቀሰች። በዛው ስለ ሰላምና አድማሱ ብዙ ነገር ነገረችው። እያነባች አብሯት አነባ። በዚህ ወቅት ስለ እሷም ሆነ ስለ እሱ ምንም ማድረግ የማይችልበት ደረጃ ላይ ስለነበረ አልቅሶ ማለፍ ግድ ሆነበት። በመጨረሻ ተሰነባብተው ሲለያዩ በጣም ስሜቱ ተነክቶ ነበር። በዚች ሕፃን ልጅ አእምሮ ውስጥ ለምን ክፉ ነገር ይዘሩባታል ብሎ ጭንቅላቱ ተበጥብጦ የሆነ ነገር ቢያደርግ በወደደ። ትውስታችንን ጨርሰን አሁን ወዳሉበት ሁኔታ ተመለሰን።
አሁን ላይ በአልኮል ናላዋስ ይዞር ያደረችው ሰላም በራስ መታተና አይኖቿ ደም እንደመሰሉ ነበር። ስትተጣበት ከነበረበት ሶፋ የነቃችው ወዲያው ወደ ገላ መታጠቢያዋ ሄደች። ገላዋን እየታጠበች ሳለ አንድ ሐሳብ ብልጭ አለላት። በደስታ ዘለለች፣ ጨፈረች፣ የምትይዘውን የምትጨብተውን አጣች። በደስታ ሰክራ እኔ ሰላም ነኝ፣ ማንም እኔን አያንኮታኩተኝም፣ አይጠለኝም፣ ጀግናና አሸናፊ ሴት ነኝ። መጣው ለሚኪ ዳግም ላሳውርህ፣ ዳግም ሀብት ንብረትን ልወስደው መጣው። እኔም መጋፈጥ ጥሩ አይደለም፣ መጣሁልህ እኔ ፍቅር አለችና እየዘለለች እየጨፈረች ወደ መኝታ ክፍሏ ሄደች። አለሽ እኮ ልብ የሆነ ጭንቅላት አለች ሰላም የምታደርገው ግራ ገብቷት። መኝታ ክፍሏ ውስጥ ልብሷን በደስታ ተውጣ እያደረገች ጭንቅላቷን በእጇ መዳፍ መታ መታ እያደረገች ልብሷን ለብሳ እንደጨረሰች መጣውል ሚኪ ሞኙ ቂሉ እንደ እባብ በደረት እየተሳብኩ እንደ የዋህ ርግብ ክንፌን እያራገብኩ እመጣልሃለሁ፣ ያኔ መግቢያ መውጫ ቀዳዳ ትፈልጋለህ አለች። ወይ ሞባይሌን ደግሞ የታረኩት አለችና ውይ ያ መልኩ አሊያም ኪሱ አካውንቱ የማያምር ጋር ደውልና ልጥራው ይረዳኛል፣ አፉን ለማዘጋት ጥሩ አርጎ መስጠት ነው አለች። የኔ መመኪያ አለች ወደ ጭኗ ስር በፈገግታ እያየች። ስልኳን አግኝታ መደወል ጀመረች። ታረቀኝ አነሳው። አንተ እንዴ እንደደደብነ አለችው። ምን አረኩ ሰሊ አላት በሚያሳዝን ቅላጼ በቃላቶቹ ላይ አስውቦና አሳምሮ። እንዴት እንደዛ ሰክሬ እንደዛ ሆኜ ጥለኸኝ ትሄዳለህ አለችው። አንቺ አይደለሽ እንዴ አይንህን አለየ ሂድ ያልሽኝ አላት። ማ እኔ? ታሾፋለህ እንዴ አለች ሰላም። አዎ በጥይት እንዳልደፋ ብለሽ አበርሽብኝ አላት። እሺ ሂድ ብለስ ጨክነህ ትሄዳለህ አለች የገረማት እየመሰላት። ነገሩ ሂድማ ብለሽኝ እኔ እኮ አልሄድኩም፣ በርሽ ላይ ቁጭ ብዬ ነው ያደርኩት፣ አሁንም እዛው ነኝ አላት እንድታዝንለት። ውይ የኔ ማር፣ የኔ ቆንጆ፣ የኔ ቸኮሌት፣ ብርድ ላይ ያሳደርኩ የኔ ማር፣ ናልኝ፣ ና ግባና አሁን አሞቀሃለሁ አለችውና ስልኳን ዘጋችውና የሆነ አጁዛ። አረ ቆይ እኔ የምለው ወንድ ሁሉ ቅል ጭንቅላት ሆነ እንዴ? አሁን እዚህ ብርድ ላይ ምን አሳደረው? ሂድ አልኩት ቤቱ ሄዶ አያድርም እንዴ? ደጋግሜ ያቀመስኩት አይጠግብም ወይ አይሰለቸውም? አጥንት እንዳየ ውሻ እያለከለከ ጭኔ ስር መኖሪያ ይፈልጋል። ምን እሱ ብቻ ወንድ ሁሉ አተላ አተሎች ናቸው እያለች ብቻዋን እያወራች ሳለ በሩ ተንኳኳ እና ታረቀኝ ገባ። እንዳየችው በፍጥነት ወደ እሱ ሄዳ ውይ ግርጥት ብለሃል የኔ ከርታታ፣ ይህ ሁሉ ለእኔ ስትል ነው አደል? ሂድ ሻወሩ ሰድልኝና ና በደንብ አሞቀሃለሁ አለችው። እሺ የኔ ቆንጆ፣ እኔ እኮ ላንቺ ስለሞታለሁ እውነት አላት አይን አይኗን እያየ። አውቃለሁ የኔ ቆንጆ፣ ሂድ በቃ በጠዋት በትኩሱ እንድታገኝ ቶሎ ታጥበና አለችውና ገፋ አረገችው። እሱም ወደ ሻወር ሲሄድ እሷ ከኋላው እያየችው ለአንቺ ስለሞታለሁ ይላል እንዴ ኩበት? ለእኔ ስትል ሳይሆን ጭኔ ውስጥ ላለው ስትል ነው። ወንድን ለመግደል እኮ ቀላል ነው ጭን እያሳዩ መጥራት፣ ገደልም ቢሆን ይገባል። ሚኪዬ እየመጣው ነው የእኔ ቂል ባል፣ ያቺን ጎረቤትህን ብታገባልኝማ እንዴት አሪፍ ነበረ፣ ስራዬን ታቃለልልኝ ነበረ። አይ አግባት ሚኪዬ አግባት በእናትን አለች በደስታ ፈገግ እያለች። ኬብሮን ፍራሹ ላይ ተቀምጦ ጫቱን እየቃመ ድርሰቱን ይጽፋል። ሚካኤልና ሰርካለም ሶፋ ወንበር ላይ ተቀምጠው ቴሌቪዥን እያዩ ስለ ድሮ ቤቱ ሰላም ስላለችበትና ስለ ድርጅቱ ሁለቱም በእዳ ምክንያት በባንክ በመወረሱና አሁን ለጫረታ እንደወጣ እሱም እንደተወዳደረ ነገራት። እሷም ሁሌም ሰላም ለሱ እንደማትተኛ በሆነ መንገድ አሁንም ልትቀማው እንደምትችል ነገረችው። እሱም ሙሉ መንገዱን እንደዘጋባት ምንም እድል እንደሌላት ነግሯት ይህንን ንግግር በዚህ ይህን እንደዘጉ ኬብሮንን እያዩ እየተሳሳቁ ሲያወሩ ኬቢ አንገቱን እንዳቀረቀረ እረ ሼም ነው ዴ እዚሁ እያለው አትቦትሉኛ አላቸውና ሲሳሳቁ በሩ ተከፍቶ ማክዳ ገባችና ከኬቢ አጠገብ ተቀምጣ ከንፈሩን ሳመችው። ማኪ
እሱን ጫቱና ሲጋራውን በይበልጥ ሲጋራውን ለምን አጣስቆሚም አለ ሰርካለም። አይሲስ አንን ሰው ምንም ነገር አቁም ማለት እኮ ጥሩ አይደለም። እንቢ ቢለኝስ ልርቀው አላደርገውም። ጉዳቱን ጥቅሙን ከኔ በላይ እሱ ያውቀዋል። ማቆም በፈለገበት ጊዜ እኔ ሳለሁ ያቆማል። አቁም ካልኩስ ግን እኔ ላለማጣት እሺ ብሎኝ ተደብቆ ያረጋል። ያንን ደግሞ እኔ አልፈልግም። እህቴ እርግጠኛ የምሆንልሽ ያቆማል፣ ባያቆምም ደግሞ አልተውም አለች ማክዳ። ሚካኤሌ ጨዋታው ስላልጣመው ማኪ ልጆቹ ቤት ብቻቸው ናቸው እንዴ አላት። ጨዋታውን ለመቀየር ፈልጎ ነበር ግን አስደንጋጭ ነገር ሰማ። አረ ሚኪ ቤቴ ውስጥ የሉም፣ ለባብሰው የሆነ ስራ አለብን ብለው ወጥተዋል አለች። ሚኪና ሰርክ የደነገጡና ያለሽኮ ሚጣና ጾታን ነው አለ ሰርካለም። ገብቶኛል ግን የስራቸውንም ሄዱበትንም አላቅም አለች። ሳሰበው የሆነ የስለላ ድርጅት የተቀጠሩ ይመስለኛል አላቸው ኬብሮን። እነዚህ ልጆች አሁንም የሆነ ነገር ለማድረግ እየሞከሩ ነው። ሁሌም አብረው በሆኑበት ወቅት በሆነ እቅድ ሲያወጡ ሲጨነቁ አያቸዋለሁ። እኛን አገናኝተው ሂሳብ እንዳሉት አሁንም ሌላ ነገር አድርገው ክፈሉን እንዳይሉን አለ። እየተናገረ በነበረበት ወቅት ስልኩ እየጮኸ ነበረ። ንግግሩን ጨርሶ ሲመለከት ከድርጅት ነበረና ጨራታውን እንዳሸነፈና አሁኑኑ እንዲመጣ ነገሩትና ስልኩ ተዘጋ። ቢሮ ውስጥ ሚካኤሌ አንዳንድ ወጪ የሚደረጉ ሂሳቦችን መዝገብ እና ቼክ ላይ እየፈረመ ሳለ ጸሐፊው ሰላም እንደፈለገችው ነገረችው። እንዳታስገባት ነግሯት ከትንሽ ቆይታ በኋላ ሰላምና ታረቀኝ ተያይዘው ገቡና በሩን ዘግተው ፊቱ ቆሙ። እሱም አያቸውና በቃ ጭራ አታጭም አይደለ? ለመሆኑ ምን ፈለግሽ? ጨርሰናል እኮ አላት። አልጨረስንም እንጂ ሚኪ ባሌ አለችው። ባሎችሽን ሂጂና ፈልጊ አዘገቤ እንዳደርሺ አላት ኮስተር በማለት። እሷም ፈገግ ብላ እደርሳለሁ፣ አንድ ነገር ልንገር፣ መቼም አጠገብ መሆን ከፈለግኩ እንደመሆን ታቃለ አለችና ወደሱ ሄዳ በጆሮ የሆነ ነገር ነገረችው። ወዲያው ፊቱ ተለዋወጠ። ከአጠገቡ ገፈተራትና በንዴት አንቺ ምን አይነት እርኩስ ነሽ? ተንኮል ብቻ ህሊናሽ የሚያበቅለው ምን ነው ለመልካም ስራ ብትጠቀሚበት አላት በጣም ተናዶ። ኦ ደስ ሲል ሚኪም ይናደዳል እንዴ? ለማንኛውም ተረጋጋ፣ የቀረኝን ሳሳይ ልታብድ ስለምትችል አለችና ቦርሳዋን ከፍታ በርካታ ፎቶዎች አውጥታ ጠረጴዛ ላይ ስበትነው አይኑ በድንጋጤ ፈጦ በንዴት የግንባሩ ስር ተገታተረ። ሰላም በደስታ በእርካታ ፈገግ አለች። አየህ እኔ ማለት የእናቴ ልጅ ነኝ፣ የሴቶች ኩራት አለችና ላንቃዋ እስኪቀደድ ሳቀች። ዘመኑ ብዙ ነገር እያሳየን የተራቀቀው ፎቶሾፕ ኤዲቲንግ ይህንን ትልቁ ጠቃሚ እንደምናየው ኤፍቢ ነው። ሰውም ባልሆነ ባልተፈጠረ ባልሆነ ጉዳይ የሰውን ፍቅርና ደስታ ማየት የማይፈልጉ አቀናብሮ ለማጣላት ሲሆን ሁለተኛዋ ሰላም ሆናለች። ሚካኤልንና ሰርካለምን በኤዲቲንግ ምርጥ ብቃት አብረው ተኝተው ወሲብ ሲያደርጉ ሲገባበዙ የሚያሳይ ፎቶ ነበረ። ደንግጧል፣ አስገርሞታል ይህን ያህል መታተሯ። ቀና ብሎ ተመለከታት። ለምንድን ነው ይህ ሁሉ ነገር የምታደርጊው ግን አላት ሚካኤሌ ተገርሞ በጥላቻ እያያት። ባሌ እኮ ነህ የሰማንያ ባሌ፣ በጆሮ መጥቼ ነገርኩ አይደል ባሌ እንደ ሆንክ ማዘጋጃ ቤት የተፈራረምንበት አለ። ያኔ ማስረጃው የት ጠፋ ካልከኝ ገንዘብና ሴት አሪፍ ዕቃ የሚኖርህ ሁሉም በእጅ ይሆናል፣ መንግስትም ሳይቀር። አሁን የጋብቻውንና ይህንን ፎቶ በመያዝ በትዳር ላይ በመማገጥ ፍርድ ቤት እገትርህና እስር ቤት ወረውርሃለሁ አለችው ፈገግ ብላ የሚያብረቀርቁና የሚያምሩትን ጥርሶቿን እያሳየች። አንድ ነገር ልንገርሽ፣ ለጊዜው ያሸነፍሽ ይመስልሻል፣ አንድ ቀን እውነቱ ይወጣል፣ ያኔ ታፍሪያለሽ። እኔ አንቺ እንደምታስቢው አይነት ሰው አልሆንም፣ መጥፎና በቀለኛ አልሆንም። የፈለግሽውን አድርጊ፣ ማድረግ የቻልሽውን ሁሉ አልከለክልሽም፣ መጨረሻው እናያለን አላትና ተስፋ በቆረጠ ስሜት ወንበሩ ላይ ዝርፍጥ ብሎ ተቀመጠ። ተስፋ አስቆረጥኩ፣ ሰላም ማለት እኔ ነኝ አወከኝ። እሺ በውበቴና በዳሌ ወንድን እንደ ውሻ በገመድ አስሬ የምጎትትና እንደ ጭራ ከኋላዬ የማስከትል ጀግና ሴት አለች በኩራት።
ታረቀኝ ሰውነቱ ሽምቅቅ አለ በዚህ ንግግሯ። ጭራሽና ውሻሽሱ ነው? እሺ ጥቂት ወንዶች ውበትሽና ጭንሽን አይተው ስለተከተሉሽ ሁሌም እንደዛ ነው ማለት አይምሰልሽ። እኔ ውበትሽ አሊያም ጭንሽን አይቼ አላገባውሽም፣ ብቸኝነትሽን እንጂ። አሁን ያንቺን የተበላሽና ህገወጥ ንግግር ልሰማ እዚህ አልተቀመጥኩም። የምታርጊውን አርጊ፣ አሁን ግን ውጪልኝ አላት። ልክ ዘወር ብላ ልትሄድ ስትል ጠራትና ዞር ብላ አየችው። ነይ ይህ ፌክ ፎቶሽን ይዘሽልኝ ውጪ፣ ፍርድ ቤት የምታቀርቢውን እንዳታጪ አላት ሚካኤሌ። እሷም አነሳችና እንዴት ነኝ አስተማማኝ ነው አይደለም? ፍርድ ቤቱንም ያሳምናል ብዬ አምናለሁ አለችው። በጥላቻ እያያት ዝም ሲል እሷም እያየችው ወጣ ሄደች። ረጅም ቆይታ ከራሱ ጋር ሙግት፣ ጠብ፣ ድብድብ፣ በዝምታ ራስን ማዳመጥ፣ መጨነቅ፣ ለመጀመሪያ ጊዜ ፈጣሪውን ማማረር፣ የሰራው ኃጢአትስ ምን እንደሆነ ግራ ገባው። አንዲትም ብር አጭበርብሮ ወይም ሰርቆ አልያዘም። በላቡ ቀን ከሌሊት ደክሞ ረሃብ ችግር ቀጥቶት በመከራና በድቅድቅ ጨለማ ውስጥ ጭላንጭል ብርሃን አርቆ እየተመለከተ በእግሩ ቆሞ መሄድ ሲያቅተው በንብርክኩ እየሄደ ረጅሙን ርቀት ከጎኑ አለው ባይ ጓደኛ ሳይኖረው እንደ ወጣት ልዝናና፣ ልጠጣ፣ ልጨፍር፣ ወሲብ ልፈጽም ብሎ ሳያስብ እዚህ ደረሰ። ታዲያ ፈጣሪ ይቺን እርኩስ ለምን ላከበት አላወቀም። ሳያውቀው እንባው እየወረደ ነው። በሶፍት ጠረገው። ፊቱን ወደ ግድግዳ በማዞር አሁን እጅግ የሚወዳትና ለሚያፈቅራት ሰርካለምና ለሚወዳቸው ለነ ኬብሮን ልንገራቸው አልንገራቸው እያለ በመጨናነቅ ላይ ሳለ በሩ ተንጓግቶ ሰው ገባ። አባታችን አሉት ሚጣና ስጦታ ዘለው ገብተው በሩን ከውስጥ ሆኖ እየዘጉት። እሱም ዘወር ብሎ አያቸውና ልጆቼ እንኳን ደህና መጣችሁልኝ አላቸውና ሊያቅፋቸው እጁን ዘርግቶ ሲጠብቃቸው እነሱ ፊቱን እንዳዩት ቆሙና ዘወር ብለው እርስ በርስ ተያይተው ማን መጥቶ ነበር አለችው ስጦታ። እናንተ ግን ለምንድን ነው ሁሌ የተከበረው ቢሮ ይዘላችሁ የምትገቡት ለምንድን ነው አላቸው ሚካኤሌ። ዘለም መግባታችን አሁን ነው እንዲያሳስበ? ይልቁን የጠየቅሁን መልስልኝ አባቴ አለች ኮስተር ብላ። ምን አስጨነቀሽ? እኛ እኮ ከሀገራችን አልፎ ዓለም አቀፋዊ ምርጥ ሰላዮች ተብለን ልንሸለም እኮ ነው። ማን እንደመጣ ንግግራቸውስ ምን እንደነበረ ለማወቅ ቢበዛ የአንድ ሰዓት እድሜ ነው የሚወስድብን። በቃ አታስጨንቂ እህቴ አለች ሚጣ በመሃል ገብታ። ልክ ብለሻል፣ አመል ሆኖብኝ ነው። ለማንኛውም የመጣነው አባታችንን ይዘን ልናዝናናው ነው። ልንዝናና? እሺ እምቢ ማለት አይቻልም፣ በህግ ያስቀጣል። ዝም ብሎ መነሳት ብቻ ነው፣ ሂሳቡ ደግሞ በእኛ ነው አለ ስጦታ። ሚካኤል በፈገግታ አያቸውና አቅፎ ሳማቸው። እኔ እኮ የሚገርሙ ቅመም የሆኑ ልጆች አሉኝ አለ ኬብሮን። ቁጭ ብሎ ጫት ሳይቅም ደጋግሞ እያዛጋ ስክሪፕት ይጽፋል። ማክዳ ቁጭ ብላ ስታየው ቆይታ ዛሬ አትቅምም እንዴ ኬቢ አለችው። አው አንዳንዴ ልሞክር ብዬ ነው አላት ቀና ብሎ እያያት። ልትተወው ነው እንዴ አለችው። አልወጣኝም ማንን እንዳለ ሳይጨርሰው ሰርካለን በሩን ከፍታ ሮጣ በመግባት ስሙኝ፣ ያቺ አሪዮስ ሴትዮ ሚካኤልን በጋብቻ ላይ በማማገጥ ብላ አሳሰረችው፣ ኑ እንሂድ አለቻቸው። በፖሊስ ጣቢያ ምርመራ ቢሮ ውስጥ ሚካኤልና ሰላም ቁጭ ብለው በመርማሪ ፖሊስ ሲጠየቁ የእነ ሰርካለምና ማክዳ ኬብሮን ውጪ ቁጭ ብለው እየተጠባበቁ ነው። በሩ ላይ አንድ ተራ ወታደር ቆሟል። ከትንሽ ቆይታ በኋላ ከውስጥ መርማሪው ሲጠራው በሩን ከፍቶ ወደ ውስጥ ገባ። አቶ ሚካኤልን ወደ ማረፊያ ክፍል ውሰድልኝ አለው። ሰላም በደስታ ፈገግ አለች። የሚካኤልን እጅ ወደፊት አርገው በካቴና አስሮት ይዞት አወጣው። እነ ሰርካለም አዩትና አለቀሱ። ሚካኤሌ እጁ በካቴና ወታደሩ ካጠገቡ መርማሪው ከኋላ ይዘው ሲሄዱ እነ ሰርካለም እያዩ ሲያለቅሱ ከኋላ ደግሞ ሰላም እያየቻቸው በደስታ ፈገግ አለች። እውነት ፈጣሪ ካለ የአንቺ መጨረሻ ያሳየኛል። ሚኪ ይታሰር፣ ወንድ ነው አይሟሟም። እሺ አንቺ ግን ወራዳ ሴት ነሽ አለቻት ሰርካለም ተናዳ፣ በእንባ በታጠቡ አይኖቹ አያየቻት። ወይዘሮ ነሽ ወይዘሪት፣ የሰው ሚስት የምትማግጡ ሽማ ነው የምትባሉ አክቹሊ
እናም ውሽሚቴ ሰርካለ ፈሪና በራሱ የማይተማመን ሰው ሁሉም ከፈጣሪው ተአምር ይጠብቃል እሺ እንደኛ አይነቱ ደግሞ በራሱ የሚተማመን ከማንም ምንም ሳይጠብቅ ስራውን ይሰራል እሺ አለቻትና ከት ብላ እየሳቀች ወደፊት ለፊት ስታይ ከትምህርት ቤት የመጡ ይመስላሉ ሚጣና ስጦታ የደብተራቸውን ቦርሳ ይዘው ቆመው በጥላቻ ግንባራቸውን አቆሳትረው ያዩዋታል ሰላምም በድንጋጤ ሳቋን አቆመችው የሆነ ነገር ጠንሰሰውባት እንደመጡ ገብቷታል አፍጣ አየቻቸው ምንድነው እንጀራናቴ እንዲ ላንቃሽን ከፍተሽ የምትስቂው ሴት ልጅ አይደለሽ እንዴ ሌላው ቢቀር ኢትዮጵያዊነት የሚባል ነገር ይዘናል ይሄ የአይድል ውድድር አይደለም እንዲ አፍ የሚከፈትበት አለይ ስጦታ በጥላቻ ያየቻት ሰላም የእንጀራ እናቴ ስላለቻት ቀስሟ ተሰብሯል እህቴ አይታይሽም በአባታችን በሚክየሙት ጨጓራዋን አየሁትኩ የሆኑ ትላትሎች አሉበት እስኪ መከሪያት መድኃኒቱ ሰደበት ውይ ለካውበት ከላይ ነው ውስጧ ቆሽሽዋል አለች ሚጣ ሰላም ተናደደች መርማር እየሰደቡኝ እኮ ነው አንድ በላቸው አለይ ሰላም የኔ ልጆች እንደ ተናደዳችሁ እንደ ተሰማችሁ ይገባኛል ነገር ግን በጥላቻ በስደብ የሚመጣ ለውጥ የለም እኛ በፈጣሪ እንጂ በራሳችን አልተማመንም ስለዚህ የሱን እንጠብቅ አይሻልም የኔ ልጆች አለ ሚካኤል በመሃል ገብቶ አባቴ ምን መሰለ እኛ ሰዎች ፈጣሪ ልጆቹነንና መጥፎን በመጀመሪያ ከመቅጣት በተደጋጋሚ ከመጥፎ ስራችን እንድንታረም እድሉን ይሰጠናል እኛ ከንቱ ስለሆነን የሰጠንን ድል ከመጠቀም ይልቅ እንደሌላ እንቆጥራለን የትኛው ምነት ተከታይ ብንሆን የምናመልከው አምላክ ጊዜና ወቅት አለው የሚቀጣበት አለችና ስጦታ ዝም አለች አሁን የሰላምም ችግር ይሄ ነው ታረም ይብሏት ጊዜ ሰጥቷታል እሷ እንደሌላና በውበቷ በራሷ መተማመን ጀመረች ከዚህ በላይ በቃሽ ብሎ ሙሉ ወንጀሏን ለማጋለጥ እኛ ልኮናል እኛ ደግሞ ልናጋልጣት መጣን እያሉ ማውራት ጀመሩ ዞር በማለት ስጦታን ተመለከተቻት አሁን የሰላምም ችግር ይሄ ነው ታረሚ ብሏ ጊዜን ሲሰጣት እሷ እንደሌላና በውበቷ ተመካች ከዚህ በላይ በቃሽ ብሎ ሙሉ ወንጀሏን ለማጋለጥ እኛ ልኮናል እኛ ደግሞ ልናጋልጣት መጣን አለችና ዞር በማለት ስጦታን ተመለከተቻት አንቺ ቀጥይ እንደማለት ይህ ሁለት የደብተር ቦርሳ በእኛ ምርጥ የስለላ በቃት ያገኘ ነው የርሷ የወንጀልና የአባታችንን ንጽህና የሚያሳይ ነው አባታችን ሚኪ በቀደም ቢሮ የመጣ ነው አንተን ለመጋበዝ ብቻ ሳይሆን ቢሮ ውስጥ ያስቀመጥነው የድምጽና ቪዲዮ መቅረጫ ልንወስድ ነው ሰላም ተብዩዋም ሻወር ቤት ሚኪን የመግደያ እቅድ ሲመጣልሽ እንዴት ፈን እንዳደረግን ልንነግርሽ አንችልም እናንተም አሁን ትዝናናላችሁ ከታሪ የመኝታ ቤቱ እሱ ከሀገራችን ባህል ያፈነገጠ ስለሆነ ተተነዋል ነው እናሳየው መርማሪ ወደ ቢሮ ንግባ እንየዋ አለ ስጦታ ሰላም በድንጋጤ ፊቷ ተለዋውጦ ደም ስሯ ሲገታተር ሌሎቹ በግርም ተአፋቸውን ከፍተው ባለማመን ነበር ደርቀው የቀሩት እናንተ ርኩሶች የተረገማችሁ ምን ነው እዩኝኝ አላችሁ እገላችኋለሁ ብላ እንደብ ዳርጓት ወደ እነሱ ስትሮጥ ሁሉም ተያይዘው ያዟት እነስጦታ ያቀረቡት ማስረጃ አስተማማኝና ሰላምን ለእስር የሚዳርጋት ቢሆንም ነገር ግን ረጅም የሚያሳስራት ስላልሆነ ሚኪም እንድትታሰር ስላልፈለገ ሁለቱም ተለቀዋል ሌላ የነስጦታ የስለላ ውጤት የስጦታ እውነተኛ አባትን ማግኘት ነበርና እሱም ያድማሱ ተንኮል እንጂ ልጅነቷ ሴሚኪ እንደሆነ የተረጋገጠው ዶክተራቸውን አናግረው ነበር ታረቀኝ በእጁ ሁለት ስኪ ያዙ ጠርሙሶች ይዞ በሌላ እጁ ትንሽዬ ብልቃጥ ይዞ ወደ አንድ አነስተኛ ቤት በመሄድ በሩን ከፍቶ ወደ ውስጥ ገባ ያለቀና ብጭቅጭቅ ያለ ሶፋ ላይ ሰላም ተጎሳቁላና ሰክራ ተቀምጣለች ይዞ እንደገባ ቀና ብላ በደፈረሰ አይኗ ተመለከተችውና ምን አስቆየ ይሄን እጪኔ ውስጥ ገባብለ ከነፋስ ትቀድም ነበር አይደል አለችው ታረቀኝ በንግግሯ በጣም ተናደደ ውስኪውን ብርጭቆ ላይ እየቀዳ ነበር ከቀዳው ውስኪ ከብልቃጧ ፈሳሿን ጨምሮ እንድትጠጣ ሰጣት እኔ ምልሽ ሁሌ ለጭንሽ መከፈት የወንድ ሱሰኝነት እናገራለሽ አንቺስ ከፍተሽ መስጠትሽ ማበድሽን በምን እንግለጸው አላትና እስከምትጠጣ ጠበቃት እንደጨለጠችው በይ የጠጣሹ ጂን ውስጥ የስከዛሬው ኃጢያትሽና ለሰራሹ በደል ቅጣት ነው ብሏት ትቷት ወጥቶ በቀጥታ ባድማሱ ግድያ እጁ ለፖሊስ ሰጠ
በመጨረሻም ቃል ኪዳን ከሆስፒታል ወጣለች። ነገር ግን መራመድ አልቻለችም። ቢሆንም ከቶማስ ፍቅር መግደል ሳይሆን ጭራሽ ጨምሮ ንክብካቤ አግኝቷታል። የሰርካለማ ክስት በበርካታ በሽታዎች ተይዛ ራሷን ለፈጣሪ አስረክባለች። ታረቀኝ በአድማሱ ግድያ ፍርዱን እየተጠባበቀ ማረሚያ ቤት በእስር ላይ ይገኛል። ሰላም ታረቀኝ በሰጣት መርዝ ያመመኪያው በተዋረክፎ ራቁቷንና የአእምሮ በሽተኛ ሆና በየመንገዱ እየጮህ ተዞራለች። የነሚካኤሌ ህይወት ከልጆቹ ጋር በዋናው ቤት ሆኗል። ሰርካለም አርግዛለች። ለኬብሮንና ለማክዳ ሌላ ክፍል ሰጥቷቸው ማኪ ምርጉዝ ነች። እሱም መቃሙን ሙሉ ለሙሉ ባያቆምም አልፎ አልፎ ያደርገዋል። ግን ደስተኞች ናቸው። ሌላ ደስታ የተጨመረላቸው ሚኪ አንድ ፊልም አሰርቶለት ለምርቃቱ እጅግ ረጅም ሰልፍ በማየቱ አዳራሹን ሞልቶ ነበረ። ፊልሙ ሲያልቅ አድናቆት በረከተለት። እሱም ብቸኝነቴን መልሽልኝ ነበረ። ብቸኝነቴን መልሽልኝ ተፈጸመ። ውድ የቻናላችን ቤተሰቦች ብቸኝነቴን መልሽልኝ በዚህ ይጠናቀቃል። እስከዛሬ ድረስ የተከታተላችሁትን ይመስል ነበረ። አብዛኛዎቻችሁ ትረካውን እጅግ እንደወደዳችሁት ከኮሜንቶቻችሁና በውስጥ መስመር ከሰጣችሁን አስተያየት መረዳት ችለናል። ውድ ቤተሰቦቻችን እናንተ ስላላችሁ ሌላም አዳዲስ ትረካ ለመቀጠል ኃይል እናገኛለን። ስለሆነም እስከዛሬ ለነበረን መልካም ጊዜ እጅግ እያመሰገንን ከዚህም በኋላ አዳዲስና እጅግ ልብ አንጠልጣይ የሆኑ ትረካዎችን እንዲሁም ሌሎች ፕሮግራሞችን ወደ እናንተ ይዘን እንድንመጣ የእናንተ እገዛ ያስፈልገናል። ይህም ደግሞ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ነው። ሐሳብ አስተያየቶቻችሁን ያለምንም ስጋት ኮሜንት ላይ አስፍሩልን። ቪዲዮውን ላይክ በማድረግ ይተባበሩን። ለወዳጆና ለዘመዶ የምንሰራቸውን ቪዲዮዎች ሼር በማድረግ ያጋሩ። ስለነበረን መልካም ጊዜ እጅግ አመሰግናለሁ። ለዚህን ያህል ጊዜ አብሬያችሁ የነበርኩት እኔ ሳሚ ነበርኩ። ሌሎች የፍቅር ጎጆ ፕሮግራሞች ይቀጥላሉ። በቅርቡ በሌላ ትረካ እስክንገናኝ ሰላም ቆዩልን። እናመሰግናለን።